سلام ديناس تلاني توداداتشو بيت سبو تشاتشن بيا اللاتشو باتي عالم دارتشا اندامن قوياتشون بزاري ومرها قبراتشن يا عالماتشن باتالي مدقمو لكريستيانوش تالاك سلهونو بيت مكدس قدلوم مسجد سلهونو بطورك إستانبول سلالو يا عندشي سدس متو عامد يا اللو بيت كريستيان قدلو مسجد كزيام موزيام سلهونو يناتاتشنيك قدست صوفيا بيت كريستيان اسكرامينا يمي تامنو تاريكوش لنا نقرأتشونو يناتاتشن يقدست صوفيا بيتا كريستيان بطورك إستانبول مسجد سلهونو ماراكينا الجيجي توابه بميليان يمي قمت غوبنيوش يمي غوبنيوز يهولتوم امنات تاكتايوشن اسلمنانا كريستنا مالتنو سألوت يمي درقوبت يمي غوبن يالماتشن دنك بوتانو اسلمنانا كريستنا يتفرارق قوبت تالاقو موزيم يالم كرس زاري يمن نويا يبت يمن نقاقربت تمرتم يمن نقنيبت مراها قبرنو يهبوتا كبيتا كريستيان كريستيان ودا مسجد بيك أيرم كريستيانوش اندايقابو يمي كالكالبت بوتا ايدلم كريستيانو براسو اللبابس اندثوابا يقابا مقوب نيت سألوتن مادرقي چلال بزي بوتا مالتنو نالباتم سألوت سنلاتشو انديت بمسجدو ستسألوتي درقال لتلو تشلال لاتشو نقرقم كانداند لوت اوش بستقر بيتا كريستيانو ابزان يون يقدوس هانس الاتن يازا بثلا يمي ما بيتاتشن يقدس تدنقل ماريام مسل لجوان جيتاتشنن مدانيتاتشنن يسوس كريستوس ناقفا يتسالتشون جامرو يجزي ያብር መመስገኛ ቅዱስ ቃዎች መስቀልን ጨምሮ በቤተ ክርስቲያኑ ህንጻዎች ውስጥ ይገኛሉ። ታዲያ ወደ ቤተሰቦቻችን ይህ ድንቅ ቤተ ክርስቲያን ከ1600 ዓመት በፊት ተሰርቷል ብሎ ለማመንም ሆነ ለመገመት እጅግ የሚከብድ የህንጻ ዲዛይን ያለው ነው። ታዲያ ይህ ቤተ ክርስቲያን በሰው ልጅ ብቻ የታነጸ እንዳይደለ ታሪክ ይነግረናል። በቅዱሳን መላእክት እርዳታና በእግዚአብሔር ፈቃድ ይሁን እንደሆነ ከተጻፉ ድርሳናት ይልቅ ራሱ ህንጻ ቤተ ክርስቲያኑ ይመስክራል። ከዛሬ 1600 ዓመት በፊት የተሰራ ማለት ነውና እንግዲህ በዚያ ዘመን ምንም አይነት ቴክኖሎጂ ሳይኖር እንደዚያ አስውቦ አርቅቆ ለመስራት ከባድ ነበር። ነገር ግን ለእግዚአብሔር የሚሳነው ነገር የለምና የሐስደናቂ ታሪካዊ ቦታና ህንጻ ዓለምን ያስደመመ ለ1600 ዓመታት ቆይቷል። እንግዲህ ቅዱስ ቆስጠንጢኖስ እንግዲህ ታሪክ እንደሚነግረ ለራሱ ቤተ መንግስትን እየሰራ ነበር ማለት ነው እዚህ ቦታ ላይ። ከዛ በኋላ ግን ቤተ ክርስቲያኑን እየሰራ ያለ ዲዛይኑ ይቀያየርበታል። እሱ ሰርቶ ዛሬ ሰርቶ ሄደው ነገር ነገ ተቀይሮ ያገኘዋል። ታሪክ እንደሚነግረን ከዚያም በኋላ ነው እንግዲህ ወደ ቤተ ክርስቲያን የተቀየረው ማለት ነው። በጣም ተቸገረ። ይሄንን እንግዲህ በእግዚአብሔር አመላካችነት ወደ ቤተ ክርስቲያን ተቀይሯል ማለት ነው። ይሄም ቤተ ክርስቲያን እንግዲህ ለእናታችን ለቅድስት ሶፊያ ቤተ ክርስቲያን እንዲሆን ሆኖ ታነጸ ማለት ነውና በቤተ ክርስቲያኑ ላይ ያለው የረቀቀ ጥበብና የቤተ ክርስቲያኑ አሰራርም የዛሬ 1600 ዓመት ተሰራ ብሎ እንግዲህ ለማመን እጅግ በጣም የሚከብድ ዲዛይን ያለው ነው። እንግዲህ ይሄንን ታሪክ ከሀገራችን አንጻር ስናየው የማይታሰብ ሆኖ እናገኘዋለን። እንኳንስ ቤተ ክርስቲያን ወደ መስጊድ ተቀይሮ በነበረው የህንጻው ዲዛይንና የውስጥ ቅዱሳት ስዕላት ሊቀመጥ ቀርቶ ራስዋ ቤተ ክርስቲያን ባለቤት በሆነችበት ቦታ የማምለኪያ ስፍራዎቻችን እንግዲህ ወደ አመድነት እየተቀየሩ ኖረዋል። አሁንም እየተደረጉ ነው ያሉትና ይሄ እንግዲህ 95% የእስልምናን እምነት በመታስተናግድበት ሀገር በቱርክ ኢስታንቡል ይሄ ቤተ ክርስቲያን ከመስጊድም በኋላ ማለት ነው ሙዚየም ወደ ሙዚየም ከተቀየረ በኋላ እንዳለ ከዛሬ 1600 ዓመት በፊት በተሰራው ማዕረጉና በተሰራው በቅዱሳን ስዕላት እንዳሸበረቀ መቆየቱ እጅግ በጣም አስገርሞናል። ለዛም ነው ታሪኩን ልናጋራችሁ የወደድነው። ታዲያ ወደ ቤተሰቦቻችን በዚህ ታሪክ ውስጥ የምናየው አንድና አንድ ነገር ነው፣ የእግዚአብሔርን ታላቅነትና ኦርቶዶክስ ተዋህዶ እንደማትጠፋ ነው። ምክንያቱም ቱርክ እንኳን እንደ ምሳሌ ብናይ ማለት ነው እንግዲህ 95% በሚባል ደረጃ የእስልምና ተከታዮች ሀገር ናት። እንግዲህ ይህንን ህንጻ ቤተክርስቲያን አውድማ እንደ አዲስ መስጊዳቸውን መገንባት ይችሉ ነበረ። ነገር ግን ይህ በሰው ልጅ ልቦናና አምሮ ሊታሰብ የማይችል የእግዚአብሔርን ድንቅ ስራ የያዘ ቤተክርስቲያን ነው ብለን እኛ በበኩላችን በግላችን እናምናለን። እና በዚህ ህንጻ ውስጥ እንግዲህ የእግዚአብሔርን ተአምር ነው የምናየው፣ አለመጥፋቱ ማለት ነው፣ ደብዛው አለመጥፋቱ፣ ቤተክርስቲያኑም ከነበረው ነገር አለመፍረሱን እናያለን። ለ1600 ዓመታት እንግዲህ ቤተክርስቲያኑ ሳይነካ አለ። እርግጥም በተወሰኑ የቅዱሳት ስዕላት ላይ የእስልምና ምልክቶች፣ የቁርአን ጥቅሶች አድርገው ሸፍነውታል፣ እንግዲህ ያንን ነገር ላለማጥፋት ማለት ነው። የቤተክርስቲያኗም መገለጫዎች እንግዲህ ከውስጥ ህንጻው ጀምሮ አለው። በየጊዜው ከመላው ዓለም በሚመጡ ስፍር ቁጥር በሌላቸው ጎብኚዎች ነው የሚጎበኙ። ይሄ ቦታ ሙስሊሙም እንደ እምነቱ ክርስቲያኑም እንደ እምነቱ እዛ ቦታ ላይ ጸሎት ያደርግበታል። ውድ ቤተሰቦቻችን እንግዲህ ምድራችን ላይ ያልተነገሩ እንጂ ከቶ ያልሆኑ ነገሮች የሉም። ይህንን በአስደናቂ ታሪኮች የተሞላ የክፍለ ዘመናችን ድንቅ ታሪክን የያዘ የትላንትናው ቤተክርስቲያን የዛሬው መስጊድ አስደማሚው ታሪኩ ምን ይመስላል? በሀሳብ ደመና አብረን እንጓዛለን፣ ታሪኩን በደንብ እንነግራችኋለን። ታዲያ ግን አንድ
የታዘብነው ነገር እኛ በሀገራችን እነ ቅዱስ ላሊበላን እና አክሱም ጽዮንን አጠገባችን ሆነው ብዙም አናውቃቸውም። ጉጉትም ፍላጎትም አብዛኞቻችን ጋር የለም። እነሱ ግን የእስልምና እምነት ተከታይ ሆነው እንኳን የክርስትና እምነትን የሚወክል ገጽታ ያለውን ህንጻ ከመንከባከብም አልፈው ታሪኩን እየተናገሩ ያስጎበኛሉ። ይህ ታሪክ እንግዲህ በእያንዳንዳችን ልብ ውስጥ የተለያየ ስሜት ሊያሳድር ይችላል። ጥሩም ሆነ መጥፎ ማለት ነው። ይሄ ምን ማለት ነው? ለምን ይሆነ ብለን የምንቆጭ ልንኖር እንችላለን። አይ መስጊድም ቢያደርጉት ቢያንስ ታሪኩ አልጠፋም ብለን ደግሞ በታሪኩ አለመጥፋትም የምንደሰት እንኖራለን። ታዲያ በዚህ በየራሳችን ስሜት ውስጥ ሆነን ግን ይህ አስደናቂ ታሪክ ከየት ወዴት ነው የሚለውን እውነታ የያዘውን ታሪኩን ማወቅ እንፈልጋለን። ስለዚህ ታሪኩን እናጋራችኋለን። አብራችሁን ቆዩ። መጀመሪያ ላይ እንደ የክርስቲያን ኦርቶዶክስ ቤተክርስቲያንና ያንን አላማ ለዘመናት ሲያገለግልም በነበረው በሃጊያ ሶፊያ በ1453 ቁስጠንጥንያ በወረረችው ኦቶማኖች ወደ መስጊድነት ተቀየረች። በ1934 ዓ.ም በሴኩላሪቱ የቱርክ መሪ ሙስጠፋ ከማል አታቱርክ ሙዚየም ሆነ። እንደ አውሮፓውያኑ አቆጣጠር ሰኔ 24 ቀን ጀምሮ የድንግል ማርያምና የህፃን ክርስቶስ ምስሎችን የሃጊያ ሶፊያ ስዕሎች በጨርቅ መጋረጃ ተሸፍነዋል። ህንፃው እንደገና ስራውን ቀይሯል። የቱርክ ባለስልጣናት የምስሎቹን መሸፈኛ በተለይም የውስጥ ሞዛይክ የውስጥ ክፍልን ወደ ሙስሊም የጸሎት ቦታ ለመለወጥ አስፈላጊ እንደሆነ ተናገሩ። እንደ ባይዛንታይን እና እስላማዊ ጥበብ ታሪክ ጸሐፊዎች የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን እና አጋሮቻቸው የሐውልቱን እስላማዊ ታሪክ ለማረጋገጥ በሚጣደፉበት ጊዜ ሳያውቁና ላይላዩን አንዳንድ የኦርቶዶክስ ክርስቲያን ልምምዶችን እንደ ምሳሌነት እየተጠቀሙት እንደነበር ታሪክ ይናገራል። የድንግል ማርያም እና የክርስቶስ ምስሎች በባይዛንታይም ብዙ ጊዜ በስርዓት ተሸፍነው ይገለጡ ነበረ። በኋላ ግን የኦቶማን ሙስሊሞች ገዢዎች እንዲህ አይነት ተግባርን አልፈጸሙም። አሸናፊው ወይም ፋቲህ በመባል የሚታወቀው ሱልጣን መሐመድ ሁለተኛ ቆስጠንጢናፕልን ሲቆጣጠር በቀጥታ ወደ ሃጊያ ሶፊያ በማቅናት መስጊድ ብሎ በማወጅ ለዘላለም እንዲጠበቅ አዘዘ። በ9ኛው መቶ ክፍለ ዘመን የነበረው የድንግል ማርያም እና የክርስቶስ ሞዛይክ በውስጠኛው ክፍል እንዲወገድ ወይም እንዲሸፈን አላዘዘም። ይልቁንም የኦቶማን ታሪክ ጸሐፊዎች የክርስቶስ ህንፃን ወደ መዋቅሩ ሲዘዋወር አይኖቹ እንደተከተሉት በማሰብ በፍርሃት ቆሞ እንደነበረ ይነግሩናል። ምንም እንኳን የሰው ምስሎች በመስጊድ አርክቴክቸር ውስጥ ፈጽሞ የማይገኙ ቢሆንም የድንግል ማርያምና የኢየሱስ ምስሎች በሃጊያ ሶፊያ መስጊድ ውስጥ እስከ 1739 ድረስ ሳይገለጡ ቆይተዋል። በ1934 ህንዳዊው ወደ ሙዚየምነት በተቀየረበት ወቅት በፕላስተር አስወግደውታል። ለዘመናት የዘለቀው ትርኢት ነቢዩ ሙሐመድ የድንግል ማርያምንና የክርስቶስን ስዕላዊ መግለጫ እንዳስቀመጡ የሚነገርለት በመካ ሳውዲ አረቢያ በሚገኘው የእስልምና ቅዱስ ስፍራ በካባ ላይ የጣዖት ሐውልቶችን ሲያወድም የአድናቆት ምልክት ሊሆን ይችላል ይላሉ። በዚህና በሌሎች ጉዳዮች የሙስሊም ገዢዎች የሃይማኖት ሰዎች የግድ ጣዖት አምላኪዎች ሳይሆኑ ለአምልኮ አገልግሎት እንደሚውሉ በግልጽ ተረድተዋል። በቅርብ ጊዜ በነቢዩ ሙሐመድ ውክልና ዙሪያ በተደረጉ ክርክሮች ውስጥ ይህ ልዩነት ጠፋም። ከመካከለኛው ዘመን ጀምሮ ድንግል ማርያምና ክርስቶስ በእስልምና ጥበብ ውስጥ በተደጋጋሚ እንደ ምክንያትነት እየተገለጹ ናቸው። እነሱ በብረታ ብረት ስራዎች፣ በመስታወት እቃዎችና በመጽሐፍ ስዕሎች ላይ ተስለው ይታያሉ። በ17ኛው ክፍለ ዘመን በቁስጠንጥንያ የኦቶማን ሊቃውንት የእናትና ልጅ ጥንዶች የአውሮፓ ህትመቶች ወደ አልበሞች ተሰባስበው ነበረ። እነዚህ ምስሎችም አልተወገዱም ወይም አልተደመሰሱም። እነዚህ ምስሎች ተፈልገው ተጠብቀው እንዲያውም በቀለማት እያሸበረቁ ቆይተዋል። በክርስትና ታሪክ ውስጥ ምስሎችን መሸፈንና ጉልህ በሆኑ ጊዜያት መግለጥ ብዙውን ጊዜ ኃይላቸውን ይመሰክራል። እጅግ ውድ የሆኑ ምስሎችና እቃዎችን መጠቅለል፣ መሸፈን፣ መቀርቀሪያና መሸፈኛ መለኮታዊ ባህሪያቸውን ምልክትና ዋስትና ሰጥቶታል። ቅድስት ድንግል ማርያም ወይም ቴዎስቶፕ በባይዛይንታይን ትታወቅ ነበረም። ከመጋረጃዎች ጋርም በቅርብ የተቆራኘ ስዕላትም አሏት። ማፎሪዮን ወይም ደግሞ ጭንቅላቷንና ትከሻዋን እንደተሸፈነች የሚታመነው ልብስ በቁስጠንጥንያ ውስጥም ተቀምጧል። በመከላከያ ኃይሎች መዋለ ንዋይ ማፍሰስና ጠላቶችንም እንደሚያስወግድ ይነገር ነበር። የቱርክ ባለስልጣናት ሞዛይኮችን የሚሸፍኑት በመጋረጃዎች በኤሌክትሮኒክስ የባቡር ሀዲድ ላይ መሆናቸውንና አዶዎቹን እንዲሸፍኑ በጸሎት ጊዜ ብቻ እንዲገለጡ እንደሚያደርጉ ተናግረዋል። ነገር ግን የቅድስት ድንግል ማርያምና የክርስቶስ ሞዛይክን የሚሸፍኑት ጨርቆች እንደታቀደው በጸሎቶች መካከል ያለማቋረጥና ልክ በእጅ እንደሚነኩ የሚያስደነግጥ ነገር ከምስሉ ይወጣ ነበረ። በቁስጠንጥንያ ውስጥ ከታወቀ የ11ኛው
ከ12ኛው ክፍለ ዘመን ክርስቲያን ተአምር ጋር ታዲያ ይሄን ያመሳስሉታል። በእያንዳንዱ አርብ ምሽት የድንግል ማርያምና የክርስቶስን ምስል የሚሸፍነው መጋረጃ ከጸሎት በኋላ ብቻውን እንደሚነሳ ታሪኩ ይናገራል። እንደገና እስከሚወድቅ ድረስ እስከሚቀጥለው ቀንም ድረስ ይነሳል ይላሉ። በኢስታንቡል የአውሮፓ በኩል የሚገኘው አጊያ ሶፊያ መስጊድ በቁስጥንጥንያ ወይም ኢስታንቡል ወረራ በግንቦት 29 ቀን 1453 በኦቶማን ሱልጣን መሐመድ ፋቲህ ከሚታወቁ ምልክቶች አንዱ ነው። ለብዙ መቶ ዓመታት በእስላማዊ ወረራዎች ሊታለፍ የማይችል ሆኖ ከቆየ በኋላ ከቁስጥንጥንያ ድል በኋላ ቤተክርስቲያን ወደ መስጊድ የተለወጠችው አጊያ ሶፊያ ወይም አያ ሶፊያ በዓለም ላይ ካሉት ታዋቂ የኪነ ጥበብና የሥነ ሕንፃ ሐውልቶችና በብዛት ከሚጎበኙ ሙዚየሞች አንዱ ነው። በታሪክ ተመራማሪዎች 8ኛው የዓለም ድንቅ ተብሎ ሲታሰብ ይህ ግርማ ሞገስ ያለው ሕንፃ በ537 ተገንብቷል። በሱልጣን አህመድ አውራጃ ውስጥ የሚገኝ በ1934 ወደ ሙዚየም ከመቀየሩ በፊት ለ481 እንደ መስጊድ ያገለገለው አስደናቂ ሐውልት ተብሎለታል። ከታሪክ አኳያ በ2020 ዓመት የቱርክ ጠቅላይ አስተዳደር ፍርድ ቤት በ1934 የወጣውን የካቢኔ ውሳኔ በመሻር አጊያ ሶፊያን ለአምልኮና ጸሎት ከፍቶ ከባህልና ቱሪዝም ሚኒስቴር ወደ ፕሬዝዳንትነት በተሸጋገረበት ወቅት የ2020 ዓመት የመታሰቢያ ሐውልቱ የታሪክ ምዕራፍ ነበረ። ሀጊያ ሶፊያ በሮማ ንጉሠ ነገሥት ሴፕቲሚየስ ሴቪሪስ ከመጥፋቷ በፊት በዋና ከተማዋ በባይዛንታይን ወይም ኢስታንቡል በምስራቅ የሮማ ኢምፓየር ከ395 እስከ 453 ተገንብቷል። በ360 በሮማው ንጉሠ ነገሥት ቆስጠንጢኖስ ሁለተኛ ዘመነ መንግሥት ሀጊያ ሶፊያ ወይም ቅድስት ጥበብ እየተባለ ቤተ ክርስቲያኒቷ እንደገና ታነጸች። ነገር ግን ከ44 ዓመት በኋላ ለሁለተኛ ጊዜ ፈርሳለች። በከተማይቱ ነዋሪዎች በሀጊያ ሶፊያ ፊት ለፊት የምስራቅ ሮማው ንጉሠ ነገሥት አርቃዲየስ ሚስት የኤቭዶኪያ የብር ሐውልት በመቆሙ ምክንያት ሀጊያ ሶፊያ በ415 በዳግማዊ አጼ ቴዎዶሲዮስ ዘመነ መንግሥት ከአርቃዲየስ በኋላ ተገዝታለች። በ532 የባይዛንታይን ትልቁን ቤተ ክርስቲያን በኒካ አመፅ ሲቃጠልና ሲወድም በጁስቲኒያ አንድ የግዛት ዘመን ሆኖ ነበረም። ከ39 ቀናት በኋላ ንጉሠ ነገሥት ጀስቲያንን ወይም ደግሞ ቀዳማዊ ጀስቲያን ሀጊያ ሶፊያን እንደገና መገንባት የጀመሩ ሲሆን ይህም በ537 ለመጨረስ 5 ዓመታት ፈጅቷል። በግንባታው ስራ ላይ 100 የሚያህሉ አርክቴክቶች ተሳትፈዋል። በሁለት ከፍተኛ አርክቴክቶች እየተመሩ እያንዳንዱ አርክቴክት ከ100 ሰራተኞች ጋር ሰርቷል። ድንጋይ፣ እሳትና የአየር ሁኔታዎችን የመቋቋም አቅም ስላለው ከእንጨት ይልቅ ጡብ በመጠቀም በአጭር ጊዜ 5 ዓመት ከ10 ወር በኋላ ተገንብቶ አልቋል። ጀስቲያን በአገዛዙ ስር የነበሩትን ገዢዎችና ነገስታት ሀጊያ ሶፊያን እንደገና ለመገንባት እጅግ በጣም ጥሩ የሆኑ የእብነበረድ አይነቶች እንዲልኩ ጠየቀም። ገዢዎችና ነገስታት ከመቅደሶች፣ ከመታጠቢያ ቤቶችና ከቤተ መንግስቶች የተወገዱ ምርጥ የእብነበረድ አምዶችን፣ የብረት መቀርቀሪያዎችንና መስኮቶችን ለመላክ ቸኩለው ወደ ኢስታንቡል መላካቸውን አረጋግጠዋል። ሀጊያ ሶፊያን ለመገንባት የዝሆን እግሮች ዘይቤን በመጠቀም የፋርስ ዘይቤንም ተከትለዋል። ግድግዳውን ለመስራት የኖራ ድንጋይና ጡቦች ያገለገሉ ሲሆን ከሮድስ ደሴት አፈር የተሰሩ ጡቦች በቀላል ክብደታቸው የሚታወቁት ጉልላቱን ለመስራትም ያገለግሉ ነበረ። የውስጥ ማስጌጫዎች እንደ ጉልላቱ አስደናቂ ነበሩ። በታህሳስ 27 ቀን 537 በንጉሠ ነገሥት ጀስቲያን ቀዳማዊ ተሳትፎ የመክፈቻ ስነስርዓቱ ተካሄደ። በአካባቢው የተፈጥሮ አደጋዎችና ጦርነቶች ዳራ ላይ እየተካሄደ ባለው የመልሶ ግንባታና የማገገሚያ ሂደት ምክንያት ሀጊያ ሶፊያ የመጀመሪያውን የስነ ህንፃ ቅርጹን ማስቀጠል አልቻለም። የቁስጥንጥንያ ድል አሁን ወይም ደግሞ ኢስታንቡል የተባለችው ሀገርና ሀጊያ ሶፊያን ወደ መስጊድ መለወጡ በቱርክ ኢስላማዊ ታሪክ ውስጥ በጣም ዝነኛና ታዋቂ ክስተት ነው። ከረዥም ከበባ በኋላ ሱልጣን መሐመድ ፋቲህ ግንቦት 29 ቀን 1453 ከተማዋን ድል ለማድረግ ችሏል። ወደ አጊያ ሶፊያ በማቅናትም ባንዲራውን የድል ምልክት አድርጎ እዚያው አስቀምጦ ወደ ጉልላቱ ላይ ቀስት ወረወረ። ወረራውን የዘገበውም በዚህ መንገድ ነበረ። በቤተ መቅደሱ ማዕዘናት ወደ አንዱ ሄዶ ሰግዶ ጸሎቱን በመስገድ ይህንን ቦታ ቤተ ክርስቲያን መባሉ ቀርቶ ወደ መስጊድ እቀይረዋለሁ አለ። እናም ለወጠው። እናም 4 የሲሊንደር ቅርጽ ያላቸውን የኦቶማን ዘይቤ ያላቸው ሚራናዎች ተጨመሩበት። እናም የአላህ ስሞች ተጻፉበት። ስሙን ብቻ ሳይሆን የሙስሊም ኸሊፋዎች ስም ያላቸው ግዙፍ ስዕሎች በአረብኛ በቤተ ክርስቲያን ውስጥ ተቀመጡም። እንደ ኦፊሴላዊ የቱርክ ምንጮች
إسطنبول بماشنف محمد فاتح يروماني قسنجست ما أرغن تقبلا سلازي بزي هج مسارات لبايزاين تاين بيتسب يتمزقبو نبرتوج بالبيت هنا يهاجيا صوفيا بيتكريستيانم لسلطان محمد فاتح بسطوتا تبركتلت بتجماريم بترك ريبابليك يقزات زمن يبالبيت النت ما رقاقجاو وفيسيلياويك اجي بترك وسط تسطوال ود بيت سبوچاچن يهن ياله مرجاون كاكفلناچو انانته يتصافو بفيديو ميتقرصو دوكومنتوي سلالو جبتاچو بتايو يتشاله سلا گودايو تاوقو بتالاچو بلن انامنالن انيا گن يهنن مرها گبر يازگاجنبت مكنيات يهي بيت كريستيان ود مسجدنت يتقيرو يمجمرا سلهون ايدلم علاماچن لاي بركاتا صفر قطر يليلاچو قطرن انكون مانچرساچو بيت كريستيانات ود مسجدنت تقيروال اندزام سيقيرو مولو لمولو يهي بيت كريستيانون وسطونم ጮንም የማስተካከል ሂደት ይደረግበታል ማለት ነው ብዙ ቤተክርስቲያኖች ወደ መስጊድነት እንደተቀየሩም ታሪክ ይነግራናል ነገር ግን እኛን ያስገረመን ይህ ቤተክርስቲያን እስካሁን ድረስ የታሪክ ጻፊዎችና ያይን እማኞች እንደሚሉት አንዱ በጣም ይሄን ምርሃ ግብርን እናዘጋጅ ያደረገን ነገር አሁንም ድረስ ላድኖቹ ታላቅና የማይታመን ኃይል እንዳላቸው ይናገራሉ አሁን የክርስትና እምነት ተከታዮችም ወደዛ ሙዚየም ሲገቡ ገልጠው ስዕላቱ ጋር ጸሎት ያደርጋሉ አንዳንድ ነገሮችን ያደርጋሉና ያ ነገር በመጋረጃ ሁሉ እስከመሸፈን ድረስ አድርሷል ማለት ነው ያ ስዕል አድኖ ያለበት አካባቢ ማለት ነውና ዋናው ነገር ደግሞ የቤተክርስቲያን ክፍለ ዘመናትን ቢሻገር እንኳን የተለያዩ ድሳቶች ቢደረጉበትም ወጫውም ሆነ ውስጣዊ ዲዛይኑ ቅዱሳን ስዕላትን ጨምሮ በተለይ መመቤታችን የቅድስት ድንግል ማርያም ከነ ልጇ ያለችበት ምስሎች ማለት ነው ከቦታቸው አልተፋቁም ይህ ጉዳይ የእግዚአብሔር መንፈስ ቅዱስ እርዳታ ባይታከለበትና በሰው ልጆች እሳቤ ብቻ ሊቀመጥ አይችልም የሚል እምነት አለንኛ በገላችን ማለት ነው ምክንያቱም እነዚህ የተለያዩ እጅግ በጣም የተራራቀ ሁለት ገጽታ ያላቸው እምነቶች ያሉበት ቦታ እንደመጀመሪያው መቀመጡ ስላስገረመን ለእናንተ አጋርተናችኋል እንድንወያይበት ሐሳብ አስተያየታችሁንም እንድትሰጡን አዘጋጀነው እስካሁን አብራችሁን ስለቆያችሁ ክብረት ይስጥልን